ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ጀምሮ ባሉት 3 አመታት ውስጥ ለመጀመሪያ ጊዜ ሁለት ቡድኖች አሸባሪ ተብለው ሚያዝያ 28 ቀን 2013 ዓ.ም ተመረጥ ተፈርጀዋል። ስራስ ፈጻሚው ህዝበ ወያኔ አርነት ትግራይ ወይንም ህዋትንና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውን ቡድን ሸኔ በማለት ላለፉት 3 አመታት የተለያዩ የሽብር ተግባራትን ፈጽመዋል ሲል ለተወካዮች ምክር ቤት ባቀረበው የውሳኔ ሐሳብ ላይም አስፍሮታል። ይህ የውሳኔ ሐሳብ ከጸደቀበት ዕለት ጀምሮ ስራ ላይ እንደሚውል ምክትል ጠቅላይ አቃቤ ህግ ፈቃዱ ጸጋም ለቢቢሲ ተናግረው ነበር። የውሳኔ ሐሳቡን ተከትሎ የሚወጡ ዝርዝር ማብራሪያዎች ይኖራሉ ያሉት አቶ ፈቃዱም እነዚህ ማብራሪያዎች በተለይም አዋጁ ላይ ያሉ ድንጋጌዎች ላይ ያተኮሩ ሰለሞናቸው ይናገራሉ። ይህንን ውሳኔ አስመልክቶ እስካሁን ያለው ዘርዘር ያለ መረጃ ይሄው ለህዝብ ተወካዮች ምክር ቤት እየቀረበው የውሳኔ ሐሳብ ነው። ሰላም ጤና ይስጥልን የተወደዳችሁ ማይት ከብራችሁ ሸገር ኢንፎ ቤተሰቦች እንዴት አላችሁ? በዛሬው መሰናዷችን ህዋትና ሸኔ ላይ አቃቤ ህግ ያደረጉት ምርመራ ምን ያሳያል? ጠቅላይ አቃቤ ህግ በቅርቡ ሽብርተኛ ተብለው የተፈረጁትን ህዋትና ሸኔን በተመለከተም ትናንትና መግለጫ ሰጥቷል። ዝርዝር መግለጫውን ይዘንላችሁን ቀርባለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሸገር ኢንፎን ሼር፣ ላይክ፣ ሰብስክራይብ፣ ኮሜንት በማድረግ ቤተሰብ ያድርጉ። Sheger Info. ጠቅላይ አቃቤ ህግ በቅርቡ ሽብርተኛ ተብለው የተፈረጁትን ህዋትና ሸኔን በተመለከተም መግለጫ ሰጥቷል። በዚህ ሰፋ ባለ መግለጫው ባለፉት 3 አመታት ሰላማዊ ዜጎች ላይ ባነጣጠሩ ጥቃቶች የበርካታ ዜጎች ህይወት መጥፋቱን መፈናቀላቸውን እንዲሁም ደግሞ ንብረት መውደሙን ጠቅሶ እነኚህ ጥቃቶች ህብረተሰቡ በነጻነት እንዳይኖር እንዲሁም ዜጎች እርስ በርስ እንዳይተማመኑ በማድረግ የመንግስትን ህልውና አደጋ ላይ ለመጣል ታቀደው ሲፈጸሙ የነበሩ መሆኑን ከተለያዩ ማስረጃዎች ለመረዳት ተችሏል ብሏል። ጥቃቶቹም በተለያዩ ቡድኖች የተፈጸሙ ቢሆንም ከጀርባቸው ግን በእቅድ በገንዘብ በሐሳብ እንዲሁም ደግሞ የሚዲያ ሽፋን በመስጠት የመሪነት ሚናውን ሲጫወቱ የነበሩ ቡድኖች ስለመኖራቸው ጠቅላይ አቃቤ ህግ በመግለጫው አስተውቋል። መስሪያ ቤቱ አክሎ የውጭ ኃይሎች እነዚህን ቡድኖች ተጠቅመው ኢትዮጵያን የማመሰቃቀልና የማፍረስ ፍላጎታቸውን እያሰረጹ እንደሆነ ማሳያዎች አሉ ሲልም ይገልጻል። ጠቅላይ አቃቤ ህግ እነዚህ ድርጅቶች የሽብር ወንጀልን ለመከላከልና ለመቆጣጠር በወጣው አዋጅ ቁጥር 1176 ዝባር 2012 አንቀጽ 3 ስር ስለ ሽብር የወንጀል ድርጊት የተሰጠውን ትርጓሜ ሙሉ ለሙሉ የሚያሟሉ ናቸው ሲል በመግለጫው አትቷል። መስሪያ ቤቱ አክሎ ድርጊቱን የፈጸሙትን በተናጠል ተጠያቂ ከማድረግ ይልቅ ድርጅቶችን በሽብርተኝነት በመሰየም በህጉ በተቀመጠው አግባብ የሽብር ወንጀል ድርጊትን በተሻለ ሁኔታ ለመቆጣጠርና ለመከላከል ይቻላል ብሏል። ህዋት በለውጡ ምክንያት ከስልጣን ከተነሳ በኋላ ጥቅማቸው የተነካባቸው ከፍተኛ አመራሮች ለውጡ ያመጣውን መንግስት በማንኛውም መንገድ ከስልጣን ለማስወገድ መንቀሳቀሳቸውንም መግለጫው በስፋት አትቷል። በዚህም መሰረት ህዋት 2011 ዓ.ም ምረት የትግራይ ማዕከላዊ ወታደራዊ ኮማንድ በማለት ህገወጥ የታጠቀ ኃይል እንዲደራጅ በስራ አስፈጻሚ ኮሚቴ ወስኗል ይላል ይህ የጠቅላይ አቃቤ ህግ መግለጫ። ጠቅላይ አቃቤ ህጉ በመግለጫው ህዋት በጡረታ በተገለሉ ጄኔራሎችና ኮርኔሎች እገዛ የትግራይ መከላከያ ኃይል የተባለው ወታደራዊ ኃይል እንደገነባ ያተታል። መግለጫው አክሎ ይህ ኃይል ከፍተኛ ወታደራዊ ስልጠና በመስጠት ለጦርነት ሲዘጋጅና ሲደራጅ ነበርም ይላል። ጠቅላይ አቃቤ ህጉ ህዋት ኃይሉን በተለያዩ መዋቅሮች አደራጅቶ እንደነበርና ደረጃ 1 ሚሊሻ የሚባለው ሰራዊት እድሜያቸው 40 አመት ያልበለጡም ሙሉ ጤነኛ የሆኑና ጦርነት ላይ ለመሳተፍ የሚችሉ አባላትን የያዘ እንደሆነም ይገልጻል። የተደራጀው ወታደራዊ ኃይል በማንኛውም ሁኔታ የክልል መንግስታት ሊታጠቁ የማይገባውን ሜካናይዝድና የቡድን መሳሪያ ስልጠና በመስጠት ለጦርነት ዝግጅት ሲያደርግ እንደነበርና የዝግጅት ለህዋት ስራ አስፈጻሚ ኮሚቴ እያቀረበ ይገመገም እንደነበርም ከወንጀል ምርመራው ሂደት ማረጋገጥ ተችሏል ይላል መግለጫው።
ዋት የፌደራል መንግስትን ለመጣል ከነበረው ጽኑ ምኞት በመነሳትም ቆጣደራው ኃይል ዝግጅቱ ጎን ለጎንም ህዝቡ ለጦርነት እንዲዘጋጅ ያደርግ እንደነበረም በክልሉ ይገኘ ነበረው የሀገር መከላከያ ሰራዊት በሚፈለገው ልክ መንቀሳቀስ እንዳይችልም በየቦታው ኬላዎችን በማቋቋም የሀገር መከላከያ ሰራዊት ፍተሻ እንዲካሄድበትም አድርጓል ሲል መግለጫ ተታል አሁን በህዝብ እንደራሲዎች ምክር ቤት ሽብርተኛ ተብሎ የተፈረጀው ህዋት ለዓለማው ማስፈጸሚያ የሆነው ዘንድም የአፋር አብዮታዊ ዲሞክራሲ አንድነት ግንባርን ወይንም አርዶፍ ተብሎ የሚጠራውን የፖለቲካ ፓርቲ የበጀትና የጦር መሳሪያ ድጋፍ ሲያደርግ ነበር ሲል የጠቅላይ አቃቤ ህግ ዝርዝር መግለጫ ያሳያል እስሪያ ቤቱም ህዋት የአማራ ክልልን ሰላም ለማደፍረስ ከተለያዩ አካላት ጋር ስምምነት አድርጎ እንቅስቀሳ ሲያደርግ ቆይቷል ሲልም ይወቅሳል በዚህም መሰረት የቅማንት ህዝብን ደህንነት ለመጠበቅ በሚል ከፍተኛ ገንዘብና የጦር መሳሪያ በመመደብ በአካባቢው ላይ የሚነሳ ግጭትን በመሳሪያና በገንዘብ ሲደግፍ እንዲሁም በአማራ ክልል የኦሮሞ ብሔረሰብ ዞን አካባቢ የሚኖር ህዝብ ከአፋር ህዝብ ጋር እንዲጋጭ ግጭት ለማባባስ ታስቦ ከመቶ በላይ ክላሽን ኮቭ መሳሪያዎችን ለማስተጣቅ ሙከራ አድርጎ በጸጥታ ኃይሎች ክትትል ውስጥ ሳይሳካለት ቀርቷል ሲል መግለጫው ይናገራል ከላይ ከተጠቀሱት በተጨማሪም በጋምቤላና በቤንሻንጉል ጉምዝ ክልሎች ውስጥ ህዝባዊ ግጭት እንዲነሳ በማሰብም በክልሎቹ ለሚንቀሳቀሱ ሁለት ድርጅቶች መሳሪያና ገንዘብ ድጋፍ በማድረግ ግጭት ለመቀስቀስ ጥረት ሲያደርግ ቆይቷል ሲል መግለጫው ያትታል ያቃቤ ህግ መግለጫ አክሎም በኦሮሚያ ክልል ከሚንቀሳቀሰው በተለምዶ ሸኔ ተብሎ ከሚጠራው ቡድን ጋር ውይይት በማድረግም ቡድኑን በገንዘብና በመሳሪያ በመርዳት የቡድኑን ታጣቂዎች በክልሉ ውስጥ የሰው ህይወት እንዲያጠፉም ንብረትም ላይ ጉዳት እንዲያደርሱና ዜጎች እንዲፈናቀሉም አድርጓል ይላል መግለጫው አክሎ ወደ ሰላማዊ ትግል እንዲገባ ጥሪ ተደርጎለት ፈቃደኛ ያልሆነው በተለምዶ ሸኔ ተብሎ የሚጠራው ቡድን በኦሮሚያ የተለያዩ ዞኖችና ወረዳዎች ውስጥ እንዲሁም ከክልሉ ውጪ በመንቀሳቀስ ሰላማዊ ህብረተሰብን በመግደልና ከቤት ንብረት በማፈናቀል የሽብር ወንጀል ፈጽሟል ይላል ያቃቤ ህግ መግለጫ እንደሚለው ከሆነ ቡድኑ በፈጸመው የሽብር ተግባር በ2013 ዓ.ም ተምረት ብቻ በኦሮሚያ ክልል ውስጥ 460 ሰዎች ላይ አደጋ ደርሷል 112 የፖሊስ አባላት 57 ሚሊሻ አባላትና 18 በተለያዩ ደረጃ ላይ ያሉ አመራሮች ህይወታቸው አልፏል 160 መኖሪያ ቤቶች 44 ተሽከርካሪዎችና 84 የመንግስት መስሪያ ቤቶችም ተቃጥለዋል መግለጫው በተጨማሪ ጥቅምት 22 ቀን 2013 ዓ.ም ተምረት በምዕራብ ወለጋ ጉሊሶ ወረዳ ጋዋ ቃንካ ቀበሌ ንጹሃን ዜጎች ላይ በፈጸመው ጥቃት 36 ንጹሃን ዜጎችን በመግደልና በርካታ ቤቶች በማቃጠል ከፍተኛ ቁጥር ያለው ሰው ከአካባቢው እንዲፈናቀል አድርጓልም ይላል መግለጫው በዚህ መሰረት ሁለቱ ድርጅቶች ማለትም ህዋትና በተለምዶ ሸኔ ተብሎ የሚጠራው ቡድን በህዝብ እንደራሲዎች ምክር ቤት አሸባሪ ተብሎ እንዲጠራም መወሰኑም ይታወሳል ታዲያም የዚህ ውሳኔ አንድምታና ውጤት ምን ይዞ ይመጣ ይሆን ምናልባትም የውጤት በኦሮሚያ ተብሎም በትግራይ ክልል የተወሰዱ ያሉ እርምጃዎችን ወደ ህግ ማቀፍ ለማምጣት እንዲሁም የእርምጃዎቹን ስፋት የሚጨምር ይሆናል ከፋይናንስ አንጻር ህዋት ከሸኔ በላይ ከፍተኛ የሆነ ንብረት አለው በቅርቡ ኢህአዴግ ሲፈርስ የተከፋፈሉት ሀብት ትልቅ እንደነበረም ይነገራል ከምርጫ ቦርድ ሲሰረዝም የፓርቲውን ንብረት በወኪል ተቆጣጣሪም ሲያስተዳድረው ነበር ከዚህ በኋላ ግን ይህ ገንዘብ መንግስት እንዲወርሰው ተጽዕኖ ይደረጋል ህዋት አባላት የነበሩት የተመዘገበ ፓርቲ ነበር አባላቱ በሙሉ ከዚህ በኋላ በአባልነት እንዲሁም ደግሞ በድጋፍ እንዳይቀጥሉም ይደረጋል ሸገር ኢንፎ አዳዲስ ወቅታዊና ተአማኒ ሆኖ መረጃዎችን ያገኙበታል በሳል ፖለቲካዊ ትንታኔዎችንም ያደምጡበታል ሰብስክራይብ በማድረግ ቤተሰብ ይሁኑ የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ ውዴታውን ለመግለጽ ላይክ ሐሳቦን ለማካፈል ኮሜንት ለሌሎች ለማጋራት ደግሞ ሼር ያድርጉ አብራችሁን ስለምትሆኑ ከልብ እናመሰግናለን ሸገር ኢንፎ ታማኝ የመረጃ ምንጭ